ዛሬ ምንድን ነው? በማሳሰብ ነው እንደምንጀምረው? እንደዚህ የሚጀምረው አይ? ምንድን ነው? እንደዚህ ሚስጥሩ ምንድን ነው? የጤናማ ሰዓት ላይ ነው ያለ ነው። ስፖርት ልንሰራ ነው። በቱታ ስፖርት ቤት እንሄድና ቀየር ብለን ባለፈው ሳምንት በጣም አሪፍ ነበር የሰራው የቅርጽ ለውጥ በደንብ ታይቷል። ቅርጽ በቅርጽ ነው እንጂ የሴቶች ስፖርት ነበር ባለፈው ሳምንት የሰራ ነው። ዛሬም እንደምሰራ አብሽ። ዛሬ ለየት ያለ ነገር ነው። ቦታው ላይ እንሄድና እናሳያቸው። ከዚህ በፊት በስቱዲዮ ሰርተነው ሊሆን ይችላል፣ ግን ሰዎች በቤታቸው እየተከተሉን ስለሚሰሩ ጤናማ ህይወት ደግሞ በአኗኗራችን ውስጥ መካተት ያለበት ነገር ስለሆነ ልብሳችንን እንቀይራለን። ዮናስና ብርክታይትን ትተን እኛ በለውጥ ጎዳና እንራመዳለን። በለውጥ ጎዳና በዛ ጠብቁኝ። ቅዳሜ ከሰዓታችን በጤናማ ህይወት ከስቱዲዮ ውጭ በኮሪያ ፓርክ ይገኛል። ዛሬ ደግሞ ፐርሰናል ትሬነር ሀብታሙ ኮርኪሱ ከኛ ጋር አብሮ ይቆያል። ሀብታሙ እንኳን ወደ ቅዳሜ ከሰዓት መጣ ሳይሆን እኔ ነኝ ወደ አንተ የመጣሁት። እንኳን ደህና መጣ ብርሼ። ያው ዛሬ ቀለል ያሉ አድርገን ሰው ቤት ውስጥ ሆኖ በተለያዩ እንደዚህ ማለት በጎማዎች ምናምን የሚሰሩ አላስፈላጊ የሆነ የስብ ክምችትን እንዴት በፈጣን ማቃጠል እንዳለባቸው ዛሬ ከኔ ጋር የምትሰራ ነው የሚሆነው። በጣም ስፖርተኛ ሳስበው ከብዙዎች ጋር ሰርተሃል። በጣም ፕሮግራማችሁን ይከታተላሉ፣ ደስ ይላል። እና ዛሬም ደግሞ ከኔ ጋር ቀለል ያለች እንቅስቃሴ አብረን እንዲሰራ ተስፋ አድርጋለሁ። ስለዚህ አሟሙቀን መጀመር አሟሙቀን እንጀምራለን። ዝግጁ ናችሁ አይደል? Stop help, it's a marriage. ጃብሮ ይሰራል። ሱረት ሁለት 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 ስፓት በዚህ መጠን በጣም በር ይሆናል። በጣም አሪፍ። ያው የማሟሟቁ ስራ ሰርተናል። አሁን ደግሞ ወደ ስትረች እንገባለን። ሲያፕ ያው ሲያፕ ፊት ለፊት ያው ዘግ ያዝ ሲጎል በጣም አሪፍ። እስቲ ያስ እንመለሳለን። ፊት ዛው ሸብረክ በጣም አሪፍ። ያሴው እዛው አንድ እጅ ጎረስቲ ያው በጣም አሪፍ። ሳፕ ጎረስቲ ዛው ያው ስ አምስትሪንግ ኳድራሴፕስ
እና ባታችንን በደንብ እንወጥራለን ማለት ነው። ወደ አፕ ዳስ ይዞራለን። ቀና ከደረት ዳስ ቀና አብርሽ ዳስ ቀና ቀና። አዎ በጣም አሪፍ። እዛው እስኪ ይኸው ተች እናደርጋለን። እዛው ቢያዝ ዳስ ወደ አፕ በጣም አሪፍ። ብድግ እስኪ ዳስ ከሻችን ደግሞ ቀስ እያለን ዳስ አፕ ዳስ መልሳለን። ዳስ ተራ በተራ እስኪ ይኸው ዳስ አፕ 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 አፕ። በጣም አሪፍ። ይዘው እንዳለ ዞር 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 ሲ አንድ ሁለት ሶስት። እዚህ ላይ ከመስራታችን በፊት የታችኛውን የእግር ፓርት ቁርጭምጭሚታችን በደንብ ማስተሳሰብና ማሰራት አለብን ማለት ነው። ስለዚህ ቀስ በል እዛ ውስጥ ያ ችል ችል ዳስ ጉድ ሲ ጎን ጎን እዛው እንመልሳለን። ስካፍ ዳይሃብ ዳይ ስንቀይራለን ከፍ ዳይሃብ ዳይሳብ ሀብ እዛው ማሽከርከር በጣም አሪፍ። እንመልሳለን ሲያብ እዛው ዳይ። ተመልካቾቻችን ያው አሁን የማሟሟቁንም የማሳሳቡንም ስራ ሰርተናል። ወደ ዋናው የኤክሰርሳይዝ ወይም ትሬኒንግ ነው የምንገባው። ፋታችሁን ቶሎ በፍጥነት ለማስፋት ትፈሉ ከሆነ እንደዚህ አይነት እንቅስቃሴዎችን በመደጋገም መለወጥ ትችላላችሁ። ይቀጥላል። የመጀመሪያ ስቴፕ የሚሆነው እዛው ባለንበት ችኛዋን ራን ማድረግ ነው። ዳይ ሀፕ እስቲ 12 እንሰራለን። አንድ ዳይ ሀፕ አስር በጣም አሪፍ። እዛው ብሬክ እናደርጋለን፣ ትንፋሽ እንወስዳለን። ይህን ቁጥር ማሳደግ ትችላላችሁ። እኛ በምንሰራው ልክ ሳይሆን ከፍ አድርጋችሁ መስራት ትችላላችሁ፣ አወርዳችሁ መስራት ትችላላችሁ። እንቅስቃሴው ይቀጥላል። አሁን እዛው እንዳለ ጃምፕ ነው የምናደርገው። ችት ሀፕ ላይ 12 1 2 ሀፕ 3 4 5 6 ሀፕ 7 8 9 10 1 ሁለት በጣም አሪፍ በጣም አሪፍ። ብሬክ እናደርጋለን። አሁንም አብርሽ እንዴት እያየው ነው? አሪፍ ነው በጣም ስቃ ሲሆን እስካሁን ያሉ ቀረላል። ጋይስ ፓክ ምናምን ትፈልጋለህ ይመስለኛል። በሚገባ አስቆጠረኝ። በጣም አሪፍ ጋይስ። አሁን እዛው እንዳለን እዛው እሺ ነው የምንሰራው። ተች እናደርጋለን። ሄል እዲ 12 ጎ አንድ ሀፕ ሁለት ሶስት አራት አምስት ሀፕ ስድስት ሰባት ሰመታፕ ዘጠኝ ስ በጣም አሪፍ ስ ጉድ ያምራል። እንቀጥላለን። እዛው እንዳለን ሊተች ነው የምናደርገው። እዛው አንድ ሁለት ሶስት ጤ እንሰራለን። 12 እንሰራለን። ብሬክ እናደርጋለን። ጎ አንድ ሁለት ሶስት አራት ያይ ምስ ስድስት አብርሽ ያይ ሰባት ስምንት ዘጠኝ አስር አስራት ራስራት። በጣም አሪፍ ጉድ ጉድ በጣም አሪፍ። ትንፋሽ እንወስዳለን። ዞን ዞን አብርሽ አንበሳው ያስ ቀጥላለን። ተመልካቾቻችን በጣም አሪፍ። አሁን እዛው እንዳለን ማጠፍ ነው። ዋን ያስ ከር እናደርጋለን። 12 እንሰራለን። ሬዲ ጎ አንድ ሁለት ሀፕ ሶስት ሀፕ አራት አምስት ስድስት ሰባት ያይ ስምንት ዘጠኝ አስር አንድ ሁለት ናይስ። ሲዘው ትንፋሽ
ላስ ብሬክ እናረጋለን። በጣም አሪፍ በጣም አሪፍ ነው። ብሬክ ካውን ዘው ሄልተ ሾም እናረጋለን። አንድ ዘው አትሮ ተሰራለን። ቺናም ሰራው አማትሽሉ ሰዎች እዛው እቺንም መስራት ይችላል። ይሄው ከሻለ እንግዲህ ካ አዲ 12 yes go and pull up top source miss up just sabat summon up where they die asser and rise kula ተጣባሪ ተጣባሪ ሰባት ይወሳለን። በጣም አሪፍ ቀለለ ነው እስከ አሪፍ አመሽቷል። በጣም አሪፍ ቀጥላለን። ላስ አሁን ዞን ዳን ጃምፕ ነው ምናምን 1 2 3 ካፕ ምንም ጊዜ ነያችን ላይ ከፍ ሲል አላስፈላጊ የሆነ ስምክምች ስናጨናንቀው ቁርጫችን አካባቢ ያለው ፋት ቶሎ በርን ይሆናል። 12 ሬዲ ጎ አይ ካፕ ሁለት ሶሲያል ሀት አምስት ስድስት ሰባት ላይ ሰብሪ ስምንት ዘጠኝ አስር አንድ ላይ ጉድ ቀይራለን። ግራችን ቀይራለን። ላስ ላስ ሬዲ ጎ ሲ አፕ አንድ ዞር ሁለት ሶስት አፕ አራት አምስት ስድስት ሰባት አብርሽ ላይ ስምንት ዘጠኝ አስር አንድ ሁለት በጣም አሪፍ በጣም ላስ ጉድ ጉድ በጣም አሪፍ። ተመልካቾቻችን የላኛውን ፓርት ስናሰራ ደግሞ የታችኛውን ስትሬንግዝ ማሰራት አለብን። አለበለዚያ ቶሎ ቦርጫችን የሚጠፋ ከሆነ ቶሎ ነው የሚመጣው ማለት ነው። ስትሬንግዝ መቀላቀል መቻል አለባችሁ። በጣም አሪፍ እዛው ሬዲ ዛውን ልክ እንዳለ ዋን ይሄ ነው የምሰራው። 12 ሬዲ ጋው ጋው ሁለት አፕ ሶስት ናይስ አራት አምስት አፕ ናይስ ስድስት አፕ ሰባት ስምንት ዘጠኝ ናይስ አስር አንድ ሁለት በጣም አሪፍ በጣም አሪፍ በጣም አሪፍ ናይስ ጉድ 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 ቀጥላለን ቀጥላለን። አሁን እዛው ክሮስ ነው የምናደርገው። አንድ ሁለት ሶስት ይሄ ነው የምንሰራው። ክሮስ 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 የሞባይል ፓርታችን ነው የምናሰራው ማለት ነው። በዚህ ኤክሰርሳይዝ ሬዲ ጎ ክሮስ አፕ ዳይ ዳይ ሶስት አፕ አራት አምስት አፕ ስድስት ሰባት ዳይ ስምንት ዘጠኝ አስር ዳይ ሰብርሽ ዳይ አንድ ጉድ ሁለት በጣም አሪፍ በጣም አሪፍ ናይስ ናይስ። ብሬክ እናደርጋለን ትንፋሽ ወስዳለን ቀጥላለን። ያሳያችኋል ወደ አለት አርፋላችሁ እዛው እንዳለን። አሁንም እዛው ዋን ቱ ሰሪ ፎ ይህን እንሰራለን። አይዞን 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 ሬዲ ጋ ጋ ጋ 12 አብርሽ ዳይ ሀብ አንድ ጎን ሁለት ጎን ናይስ ሶስት አራት ዳይ አምስት ስድስት አፕ ሰባት ስምንት ዘጠኝ አስር ላይ ሶስት ያፕ አንድ ሁለት በጣም አሪፍ በጣም ጋይስ። ተመልካቾቻችን አሁንም ይቀጥላል። አሁን የወድ ፓርታችንና እግራችን እየታጠበ መስራት አለብን። አሁን የሰራነውን አንድ ዘው ጃምፕ ስኳት አንድ ዘው ሲ ጃምፕ ስኳት ወማሌ እንወርዳለን። ዘው ስኳት ችን 12 እንሰራለን። በጣም ጀግኖች ታምራላችሁ ጋይስ። ሬዲ ጎ ዋን አፕ አንድ ናይስ አፕ ሁለት ጉድ ስኳት ቁጭ ሶስት ናይስ አራት ዳይ አምስት ጉድ ሶስት ያፕ ስድስት በጣም አሪፍ ሰባት ዳይ ስምንት ናይስ አብርሽ ሀፕ ዘጠኝ ጉድ አስር ሁለት ብቻ ናይስ ዳይ አንድ ዳይ ሁለት በጣም አሪፍ በጣም አሪፍ ናይስ። እንቀጥላለን እንቀጥላለን። አንድ ስቴፕ እንጨምራለን። ዘው ላይ እንዳለን አንድ ጃምፕ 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 መመለስ አንድ ዘው ጃምፕ ጃምፕ ስኳት ዘው ጃምፕ ስኳት ዘው
ትንሰራለ 12 አረሽ ብሬክ እናረጋ ታፕ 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 አይዞን ጄ አብሉ ያረ ጋይ ሰብር ካስቻችን አሁን ምን ቀጥላ ደስራችን ታራሪ ልጅሽ ሬዲ ሲ ጎ አንድ ሞረድ ያ ሁለት ያ ስኳት ያ ስኳት ያ ሁለት ልጅ ያ ስኳት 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 ያ ስኳት ስኳት ያ አራታ ኮስስ ጋይስ አምስት ሆፕ ዳስ ማ ዳፕ ታ ስድስት ያ ስድስት ልጅ ያለው አይዞን አብርሽ ዴ አባሰው ሰባት ያ ሃሃ ስምንት ጋይስ ጉድ ሆፕ አብርሽ ያ ዘጠኝ ሁለቱን ማሊት ነው ሁለቱን ማሊት ነው አስር ዴ ዴ ዴ አንድ ያ ጉድ ስኳት በጣም አሪፍ አንድ አንድ ሞራል የለም እናተሩ ያ በጣም አሪፍ ያው እንግዲህ አብታሙ በጎማ ላይ ነው ብዙ ኤክሰርሳይዞች እየሰራ ነው እና ስትሰራቸው ቀለል እያሉ ነው የሚሰሩት ግን ስሜት አላቸው በጣም ለየትኛው የሰውነታችን ክፍል ነው ማለት ያው አሁን ዛሬ የሰራ ነው የሰውነት ክፍል ትከሻችን ሰርቷል አንደኛ ነገር ስንወርድ ስንወጣ ደግሞ እግራችን ይሰራል ጃምፕ በምንሰራበት ሰዓት ላይ ደግሞ ሙሉ የወዳችን ፓርት ይሰራል እነዚህ የጎማዎች ስራ እንቅስቃሴ ጫና ይፈልጋል ብዙን ጊዜ ቀለል ሳይሆን አንዳንዴም ጫና ያላቸው ስራዎችን ከሰራን ማለት ነው የምንፈልገው ደረጃ ላይ መድረስ እንችላለን እና የዛሬ ሰራናቸውን ኤክሰርሳይዝ በሳምንት ቢያንስ 3 ቀን ብትሰሯቸው ከ30 ደቂቃ እስከ 45 ደቂቃ በጣም አሪፍ የሆነ ኤክሰርሳይዝ ነው። በርቱ፣ ጠንክሩ፣ ስፖርት ስሩ። ይህ ዘውትራዊ ምክሬ ነው። ወዳችኋለሁ። ያ እንግዲህ ሀብታሙ አንተ ማግኘት የሚፈልጉ ሰዎች የት ማግኘት እንደሚችሉ እንጠቁማቸው። አዎ፣ እኔን ማግኘት ፈልጉ እዚህ ኮሪያ ዘማቾች ፓርክ ከሰሜን ሆቴል በስተቀኝ በኩል መታችሁ 50 ሜትር ለተጓዛችሁ ዘውትር ጠዋት 12 ሰዓት ተኩል እስከ 1 ሰዓት ተኩል እኛ ያለን እዚህ ከኛ ጋር መታችሁ እንቅስቃሴ መስራት ትችላላችሁ። በማለት በኢንስታግራም ላይም ሀብት ስፖርት ለማለትና በስልክ ቁጥሬ በ0921195666 ማግኘት ትችላላችሁ ማለት ነው። ወዳችኋለሁ። በጣም እናመሰግናለን። ወደ ኩሊንግ ዳውን እንደማለን። በጣም አሪፍ በጣም አሪፍ። ናይስ። እዛ ጎማችን ላይ እንዳለን ቀስ ብለን ስኳት ነው የምናደርገው። ናይስ። 12 ስኳት እንይዛለን። 1 2 3 4 5 6 7 8 9 10 1 2 እዛው ዘርጋ እናደርጋለን። 1 2 3 4 5 6 7 8 9 10 1 2 3 4 5 6 7 8 9 10 በጣም አሪፍ። እዛው 1 2 ናይስ አብርሽ 3 4 5 6 7 8 9 10 እዛው ይሄው ናይስ። እስቲ ታች ግራውንድ ለመንካት ምንም የሚታጠፍ ነገር የለም። መንካት ጎማ ውስጥ ታች ያለው በጣታችን መንካት 7 8 9 10 ከጎማው እንወርዳለን። በጣም አሪፍ። እስቲ እዛው እችት ናይስ። ይኸው እዛው 1 2 3 4 5 6 7 8 ጎድ 1 2 3 4 5 6 7 8 በጣም አሪፍ። እስቲ እዛው 1 2 3 አውት አፕ ሶስት አፕ በጣም አሪፍ ናይስ። በጣም አሪፍ በጣም አሪፍ አብርሽ።